ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ ያለውን ቃል ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲህም አለው፣ አብርሃም ሆይ። አብርሃምም እነሆ አለው። አለ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ። እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎችንና ልጁን ይስሐቅንም ከእርሱ ጋር ወሰደ። እንጨትንም ለመሰዋት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሶስተኛውም ቀን አብርሃም አይኑን አነሳና ቦታውን ከሩቅ አየ። ተባረክልኝ። ሐዋርያ ጳውሎስ በተሻገረ ጊዜ ከስንት መከራ በኋላ የዛ ሀገር ሰዎች በሚያስገርም ሁኔታ ተቀበሉ። ጭራሮ ግን ሲያመጣ በጭራሮ ውስጥ እፉኝት ነበረ። አሕዛብ ዘንድ እፉኝት አይጠፋም። ምንም ቆንጆ ቢሆን ምንም የውሃ ቢሆን መርዝ አይጠፋም። እዚህ ቦታ ላይ ስናይ ቃሉ የሚገርም ነው። በስንት መከራ የመጣው አንዱ ልጁን አብርሃም ሆይ አንድ ልጅህን ስጠኝ ሰዋልኝ። በስንት መከራ የመጣው ልጅህን በራሴ እጅ በብላ ቀርቶ ልጅን እኔ ያሳድጋው ለእኔ ስራዬ ማለት እንኳ ከባድ ነው። አብርሃም በጣም ፈልጓል ልጅ ማሳደግ። የህይወቱ ጩኸት ነው። የእድሜ ዘመን ጥያቄ ነው። ከብዙ ቆይታ በኋላ እሳይ አደብኩ ስል አሁን ደግሞ ሰዋልኝ። አብርሃም በማለዳ ተነሳ። ልጁ ይዞ ማታ ቤት መቻ አነሰ። እንኳን ማታ ተናግሮ እንኳን ሌሊት ተናግሮ ጠዋት ተነስቶ ልጁ ይዞ ለዛ ጉዳይ ለመሄድ አንድ ቀን ቆይቶ ሁለት ቀን ቆይቶ ቤት ራስ መቻ አነሰና ማታ ሰማ። ገና ነጋ ወይ አነጋም እያለ በጠዋት ተነሳ። ልጁን ይዞ ተነሳ። የት ነው ይዞ የሚሄደው? ጌታ ለአብርሃም ተናገረ። ለሁሉ ጌታ እኩል አይናገርም። ይህን ጉዳይ ሳራ ብትሰማ እሺ አትልም። ይስሐቅ ብሰማ እሺ አይልም። በአንድም በሌላም እግዚአብሔር አብርሃምን አለማምደዋል፣ አሳድጓል። ጌታ ማን እንደሆነ አብርሃም ያውቀዋል። እባክ ቀበኝ፣ አውጠኝ ከዚህ ከተማ ሳይል እንደምታውቁ ጌታ እግዚአብሔር የራሱ የሆነ ሰዎችን በየጊዜው ይናገራልና አንድ ቀን በድንገት መጥቶ ያልተዘጋጀው አብርሃምን ልጅ አብርሃም አሁን ከዘመዶች ከአባት ከእናት ከምታውቀው ምድር ተነስና እኔ ወደ ማሳይ ምድር ውጣ፣ እኔ ወደ ማሳይ ምድር ውጣ። ሲጀመር አብርሃም ታዛዥ ነው። በሰዓቱ እኮ አብርሃም ነቢይ አይደለም። በሰዓቱ አብርሃም ሐዋርያ አይደለም። በሰዓቱ አብርሃም ከጥሩ ቤተሰብ የመጣ ሰው አይደለም። አባቱ ጠንቋይ ነው። በእነሱ ቤት ስለ ጌታ አይነገርም። በእነሱ ቤት ጌታ ብዙ አልተለመደም። ራእይ አየሁ አይባልም። ጌታ እንዲህ አለ ከማይባል ቤት፣ የጌታን ድምፅ ከማያውቅ ቤተሰብ ውስጥ ለራሱ መጣና ልጅ አብርሃም አባትህ ጠንቋይ ነው፣ አንተም ከዛ ጋር ስራ የተያዘ ስራ ነው የምትሰራው። በእርግጥ አንተ ጠንቋይ አይደለም፣ ጥንቆላ አንተ አትሰራም፣ ራሴ አትሰራም እንጂ በዚህ ስራ ላይ ትሳተፋለህ። ይህን ስራ እየሰራ ለአእምሮ አልተመቸም። ይህን ስራ እየሰራ ለአባቴ አልሆንክም፣ ለራስም አልሆንክም፣ ለቤተሰብም አትሆንም። ድካሚ ብቻ እንደሆነ ይታወቃል። የሆነ ሆኖ ግን እኔ ወደ ማሳይ ምድር ውጣ፣ ወደሚያውቀው ቦታ አይደለም ለአብርሃም፣ እኔ ወደ ማሳይ ምድር ውጣ። የጌታ ድምፅ ሲሆን ይከብዳል ይከብዳል። ስንታዘዝ ይከብዳል።
የሰማ ሰው ግን ይጠቀማል ጌታ አሜን ለሚሉ ሰዎች ሳይሆን ለሚያደርግ ሰው ዛሬም ይናገራል አሜን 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 ማነው ከዚህ ጉባኤ መካከል ጌታን ፈልጎ መጣ ሰው አንድ ሁለት ሶስት ሁላችሁ እውነታችሁ ነው አዎ እጃችሁን አውርዱ ዛሬ ጌታ በራእይ አይደለም በአካል ይናገራል አሜን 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 በራእይ አይደለም በማያሻማ ድምፅ አሜን አሜን ስፔሲፊክ በሆነ መንገድ አሜን ለይቶ አሜን የሆነ ሰው ከዚህ ጉባኤ ብሎ አይደለም የሚናገረው አብርሃምን አብርሃም ብሎ እንደጠራ የስ አሜን ለምን አባቱ ጠንቋይ አይሆንም የስ ለምን የጠንቋይ ልጅ አትሆንም ኢየሱስ ለምን ቤተሰቦች አይሳባ አይደለም ዛሬም ጌታ ይናገራል አሜን እኛ ቤት ወንጌል ታሪክ አይደለም ዛሬም ህይወት አለው አሜን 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 ይናገራል እስቲ አንዴ ጌታ ይናገራል በሉ ጌታ ይናገራል እስቲ አንዴ አደርጋለሁ በሉ አደርጋለሁ እግዚአብሔር በሚሰራበት ጊዜ ያንተ ትንሽ እንቅስቃሴ ትልቅ ቫልዩ አለ yes ትንሽ እንቅስቃሴ ያንተ እውነት ነው ብቻ ድምጹ ከጌታ ይምጣ አሜን ውስጥ ሙሉ ይሁን አሜን አንተ ብቻ ታዛዥ ይሁን አሜን እያንዳንዱን ጉዳይ እግዚአብሔር ያገጣጥማል አሜን ከዚህ ጉባኤ መካከል ከዛሬ ማታ ጀምሮ እግዚአብሔር ያንተ ጉዳይ ስራ ይጀምራል አሜን አሜን አንተ እሺ ካልክ እግዚአብሔር ግን ምድር ባዳን ያለመልማል አሜን አትሉማ አሜን አትሉማ አሜን yes አንዳን ሰው ውጣ ሲባል ከሚያበላ ቢሮ መስገብ እየደለስክ ከሚያበላ ቢሮ ጉዳይ አስቸጋሪ ነው ጌታ ለአብርሃም እንዲህ አለው የምትወደውን አንድ ልጅህን ሰዋልኝ ምን አድርግልኝ ሰዋልኝ ላሳድግ ነው ሰዋልኝ yes ይዘህ ውጣ አብርሃምስ በማለዳ ተነሳ ልጅ የመሰለ ብላ ይዞ በማለዳ አብርሃም ጌታ ማን እንደሆነ ያውቃል ፍቅሩን ያውቃል ጭካኔውን ያውቃል አንድ ያደረገው እንዲህ ነው ሰዶምና ገሞራ ሲቃጠል አብርሃምና ብሎ ይዞ ወጣ ትልቅ ተራራ ይሰማል አዎ ሰው ሁሉ ይጮሃል ይሰማል አዎ ያቃጠልኩ ነው ምን ያረኩ ነው ያቃጠልኩ ነው ምን ያረኩ ነው እያቃጠልኩ ነው አንተ ነህ ሰይጣን እኔ ነኝ ማቃጠለው የማይታዘዝ ሰው እንዲህ ነው ማደርገው የማይታዘዝ ሰው እንዲህ ነው ማደርገው ውጣ ተብሎ እምቢ ብሎ ያስቸግሩ ሰዎችን እንዲህ ነው ማደርገው ይሄን በአይኑ ያየ አብርሃም ነው ልጅህን ሰዋልኝ እምቢ ብል ቀጥሎ ያለው ጉዳይ ምን እንደሆነ አብርሃም ያውቃል ጌታ አንድ ልጅህን ሰዋልኝ እሺ ባይል ኖሮ የጌታን ባህሪ ማወቅ ፍቅሩ ማወቅ ቁጣውን ማወቅ ሲታቀው ነው የምትታዘዘው ካላወቁ አትታዘዝም አብርሃም ባህሩን ስላወቀ ነው ታዛዥ የሆነው እንጂ እኮ አንድ ልጅ መጥቶ አንድ ልጅ በጣም እንደሚያመው ያውቃል ግን ከዚህ በላይ ደግሞ የሚያመው ጉዳይ እንዳለም ያውቃል ኢየሱስ ጌታ ነው አሜን ብዙ አናየም ብልጭ ነው የምትለው ትንሽ ይሄ ነገር ጨረር አሜን ሰማይ ተከፈተ ለሰባት ቀን ኮንፈረንስ ምን አውጆ እቺ ነው ነው አሜን ሙሴ ግን እንዲህ አውራ ሰው ነው yes ይሄ ሙሴን ጠጋ ብላችሁ ሲታዩ ትሁት ነው ሰው ከጌታ ጋር አውርቶ ትሁት ይሆናል ሁለት ጋር አንተ ቢወርቅ የኛ ቋንቋችን ይቀየራል ሊሳን ይቀየራል
موسي كن توتنو يهن تعلق النبي توت يا ترقو من دينو سيأوران كون ديلال سيأوران كون لجي موسي ودي فارون غا هيد إنني يمسألة كل تفا تاب تاب آف أراسو زي كسي أدر كونو yes دورا مسألة اند تن آغاري نموسي بغيتا فيتك أراسو زي كسي أدر إنني يمسألة تاب تاب ملاس إني هيد آمين ايش يتوتي على قمندنو بتلو وتادروت شالق اوج ان مريم اذا غا هونو زين بلو يتاوتالو ليلى مسل سيلو ليلى قد يادرغالو جيتا ايه تلانتنا كيرترا ووتو تلانتنا دينكنا تامرات ايتو زاري ليلى املاك ليلى املكو اندي يادرغالو اندي موسى نا هيدنا نو بلاچو وونز دار اندي گنيالن ወንዙ ጋር እንገናኛለን የዋና አቅም አለ በዛ ነው የተረፍነው ብሎ ኩራት እንዳይሰማችሁ እና የማሳየው ነገር አለ እና ምን ልበላችሁ ወንዙ ጋር እንገናኛለን ወደ ወንዙ ጋር መጣ ለያንዳንዱ እራሱ አንገታችሁ ይዞ በኪናሲ ይወዳሉ ኩራት ኩራት ያለው ሰዎች ሙሴ እያየ ከናው በጣም ኮሩ በጣም አሰገሩ እኔ አምላክ እግዚአብሔር كيرترا يماشا غير بيتا ايدلم امصانيا تولد ما طفان جمرني جدل انتن انيني اندي باهري الله اندي باهري مالله سو كامته ماشا غير بيتا ايدلم عادتچي جمر يغلالو ايه باينو ياي موسى دغامه بكيتا في دفارسو مون ارشاله አንተ እንዲነ ስትናደድ እንዲነ ስናደድ ልጆቹ አይደለም ካመጹ እንዲ ነው ማደርጋው ጮታቸው አያሳዝነኝም የጌታን ባህሪ ማወቅ ሲታቆት ተፈራለ ሳታቆት ደፋርቶናል ሲገባ ዝቅ ነው የምትለው ሳይገባ አስቸጋሪ ነው የምትለው ሲገባ ለመሆኑ ገብቶ ነው ወይ ምናመልከው አውቀና ወይ ምናመልከው አረ ማሬ ካለብ ወደ ጌታ እንዲደግ እንጂ በጌታ ላይ ማደግ ይቀርብን እንጂ እድገት መታቀው ወደ ጌታ ስትሆን ነው መታቀው እድገት ደረጃ ሳሙኤል በህይወት ይያለ ሳሙኤል ነቢ ሳሙኤል ይያለ ከተማው በከተማ ላይ ጋርድ ይያለ ቦዲ ጋርድ ይያለ ማሳረ የለም ሹጉጥ የለም ሳሙኤል ካለ ሁሉ ሰላም ነው ሳሙኤል በሞተ በነጋታ ነው ጥላቶች መቶ ከተማውን ከበቡ ጌታም ያለው እንዲ ነው ሳሙኤል አይነሶ ባገኝ ጌታም ከንቶ ሳሙኤል አይነሶ ባገኝ كان با 12 عامتو صامويل ابيت سمعي اشي هيدنا لايلي اندي بلاو مين لي بلاو ሁለት ልጆች በአንድ ቀን ይሞታሉ انتم تموتاله كوامرت تموتاله كزاره جمرو نيك يالو كان اكو حصان ልጅ كون لهصان ልጅ كون እንደዚህ አይመከደም جورو چو يمياتك ነገር በቤት ይፈጠራል كان صامويل ልጅ ነው بامنبرت ጽፈ እንደምጻፍ ገና ልጅ ሆኖ ይያለ ገና ሳይበስል ለህፃኑ ሳሙኤል ንገራው እሱ በጣም አስቸግሮኛል ከኔ በላይ ለልጆቹ ጨነቃል እኔ ከማዝናም በላይ ለሰው ነው የምጨነቀው ሄድና ንገራው ለልጆቹ ይያልክ ነው ልጆቹም አይተርፉም አንተም አትርፍም ትጠፋለህ አደርጋለሁ ለህፃኑ ልጅ ለሳሙኤል ምን ማለት ነው እያሳደገው ነው በስውር መጥቶ ኤሊ ላይ የፈለገ እርምጃ ሊወስድ ይችላል
كن سامويل زاري كالايي نجسو ايهونم سمعي سامويل انت اندينا متارغو اندينا مادرغو بچرچ گست فاستر ہونو نبی ہونو انڈیا انڈی لے میرو اندینا انت اندی نہیں نے كذا بولا قتلوا يالو يا سامويل هيوت بتايو يمياترو گله بتابوتو سر نو بتابوتو سر من الله بتلو موسى يصافو هيك قال سامويل سمتو ايدلم تناغرو طبايلم سامويل سمتو ايدلم تناغرو طبايلم سامويل بتايو گوبو ايقبلم ولكن يجب ان يكون هناك اشخاص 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 لسو منفسه ابات ليون يمچيل ايلين گيتا من داريكو ساموئيل باينو يايسو نو تزيلاچو انداني ني ايچيا قالو يونه طونقاي بماي تاي اسكورتو بكاي صفو هيدنا ستاويلا گنزبن تولو ما ستاين كونه سمون تسقلاله بمرفيل اكا تيلكو سوجي بمرفيل تسقلاله تسكرال لي بوت افتو جيست هاوس جبتو جيتا بناك لي هاس گدلني نو ارات موت النبي فرچيالو ارات موت ليلاك زت زيلاك يا تونقاي متو من دال لن بطرس بصقاچو بتام قن نو يس گنزب لستاچو نا صقا ستوي يس بطرس من يقال من الكاي گنزب لستاچو نا صقا ستوي گنزب انتم طفا سلك جنزبكو ايجوكو يودا لاي انا تمر يالو يا جنزبن كنتيكو ايجوكو سيغمان ان تنققاله كذا بولا بطرس تنققا هنا يودا سوادت يا يودا امواماتو سيعي كتلانتنا بلاي فري هنا لاكا جيتا عند زميلان ሁለቴ ዝምላል yes ሶስቴ ዝምላል ሲሞላ yes በአደባባይ ያዋርዳል በአደባባይ ያዋርዳል ሐዋርያ ቢትባል ማይቀርልህ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ሳኦል አጋንታ ለበት አለበት لكا كان سنسى دعوتي ترى ارى دعوت درس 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 كيبورد ياس ملو انت تتعود دعوس يتعود اركس منفسك ساقول لي يتفعل دعوس يتعود منفسو يا يمتال دعوتي اندي لا كيبورد يتعود اندي كيبورد يتعود اندي اندي نو اندي سويو اهون اهون ترقو አሁን ጤነኛው ሰውዬ መንፈሱ ያ ደሞ ሲመጣ አርክስ መንፈስ መጣ ተራሶን እንዲላ ዳዊት ኪቦርድ ይዟል እንደ የጌታ መንፈስ ይሄት ሌላ መንፈስ ከመጣ እንዲ ነው የሚያረጋው ያስተማረው ነው ዳዊት yes አይታችሁ ኮ ሌላ ጊዜ እንዲ ነው ያለው ትሰለ የፈለገ ይሁን ምንም ብቻ ሁን እባክህ منفسين كنه اتو سدبي يا يونو ايتوال yes منفسو سيت سو من اندونه داوود ايتوال ليلى كله يراسو غدن بيتا منفسين كنه اتو سدبي كنه منفسن اتو سد كله يراسو غدن منفسين كنه اتو سد سيغابا ኢየሱስ ጌታ ነው አሜን
ኢየሱስ ጌታ ነው አሜን ለአንዳኑ ጌታ እንዴት ተብሏል በፈለከው ግዜ ተመጣና ታንኳኳለ ከዛ ግባ የምን የምናመልከው አምላክ የዋ አምላክ ተብሎ ተሰብኳለ አዎ ይሄ የጌታ ባህሪ ነው ሌላ ባህሪም አለ በሩን ከዘጋ በኋላ አንተ ማን ነህ አላቅህም ወደ ጨለማ ግባ እንዴ ባህሪም አለው ጌታ yes አውቃችሁ እንቢ ካላችሁ አውቆ ዝም ይላል የጌታ ባህሪ እያወቅ ካመስክ እያወቅ በኋላ ዝም ይላል ሲያዋርድክ አንዳኔ ሁሌ የምንችለው የማንችልበት ቀን ይመጣል ዝም ብለ የዋብ ብትሆን ጊዜ አያኖርም አምላክን አውቀ ተከተል አሜን ገብቶ ተከተል አሜን ለሆነ ጉዳይ እንዳይሆን ትዝ ይላችሁ ገጠር ላይ በሬ እናርሳለን ከዚህ ሄደን እዛ ጫፍ ከደረሰን በኋላ ዝም ብለ እናመጣም የመጀመሪያ ዙር አፈር ዘንድሮ ብዙ ክርስቲና ብዙ ክርስቲያኖች በሆነ ቦታ ላይ የገባው ብቻ ይከተላል አሜን የገባው ሁሉ እዛ ቢሄድም እዚያ አይመጣም የጌታና የጌታ ባህሪ ማወቅ ይሆንልን አሜን አብርሃም አብየት አንድ ልጅን ሰዋልኝ እሺ እዚ አብርሃም የለም እዚ ዳዊት የለም ላንተ አሁን ልጸልልክ ነው ውጣ ትወጣለህ ጀምር ትጀምራለህ እኔ አለሁ ትወስናለህ ለሁላችሁ ጸልያለሁ ዛሬ ማን ፈልጎ ምንድነው እየሄዳችሁ እንዳሰሙ ናና እኔ ወደ እኔ ያሰብኩ ወደ እኔ ናና በሐሳቤ ላይ ፈርም እንዳትሉ እዚህ ግቢ ላይ የልቡን እንጂ የልቤን አይደለም ማወራው የልቡን ማወራው አሜን ያንዳኑ እንዳጋጣሚ ሆኖ የልብሽና የልቡ አንድ ይመጣል ግን ያንዳኑ አይገናኝም የናንተ ሐሳብና የጌታ ሐሳብ ሰማይም ከምድር እንደላቀ ሩቅ ነው እኔ ግን የልቡ ነው ማወራው አሜን ትወስናላችሁ አዎ ሰምታችሁ ካለ ማድረግ ባሰሙ ይሻላል ለዛው ለእያንዳንዱ የልባችሁ ጥያቄ ሊመለስ ነው አሜን ፈልጋችሁ የመጣችሁ ጌታ እዚህ በዛሬ ይናገራል አሜን